የኢትዮጵያ ከፍተኛ ሊግ ተሳታፊ የሆነው ጋሞጨቻ እግር ኳስ ቡድን በ2017 ዓ ም ወደ ኢትዮጵያ ፕሪምየር ሊግ ለማደግ አቅዶ እየሰራ መሆኑ ተገለጸ። ቡድኑ ነባር እና አዳዲስ ተጫዋቾችን በማሰባሰብ ልምምድ መጀመሩንም የክለቡ ዋና አሰልጣኝ ማቴዎስ ለማ ለዱቡሻ ሚዲያ ኔትወርክ ተናግረዋል። አዎ ጀምረናል። ባለፈው ሰኞ ነው የጀመርነው። ተጫዋቾችን አጠቃላይ ሰብስበን በለቀቁ ልጆች ቦታ ላይ የሚተኩ ልጆችና አዳዲስ ልጆችን ወጣቶችን ጨምረን ወደ ዝግጅት ሰኞ ዕለት ገብተናል። እንዴት ነው አዳዲስ ተጫዋቾችን አስፈርማችኋል ወይ? አዳዲስ ተጫዋቾች ይኖሩናል። አርባንጭ ከነማ ቤትም የነበሩ ልጆች አሉ። ከተለያየ ቦታ ጥሩ ጥሩ የሚሆኑ ልጆችን በተለይ ከአካባቢያችን እዚህ ምዕራብ አባያ ላይ ከነበሩ ከዙሪያ ወረዳ ከተለያየ ቦታ እንደዚህ ልጆችን አካባቢ ላይም ጥሩ ጥሩ ልጆችን ለመሰብሰብ ሞክረናል። ልምድ ያላቸውን ልጆች እንደሰበሰባችሁ ሰምቻለሁኝ እና ልናውቃቸው እንችላለን በስምም? አንድነት አዳነ ወይም ማንጋላ የአርባኝ ከነማ የነበረ ልጅ ነው። እሱ እኛ ጋር ነው ያለው። ወርቂታደስ አበበ የአርባኝ ከነማ ዋና ካፒቴን የነበረ ነው። እሱም ከኛ ጋር አሁን ይገኛል። ያው ብዙ አማራጮች እያሏቸው እዚሁ አካባቢ ላይ እንሁን በሚል ነው ከኛ ጋር ለመስራት የተስማሙት። በጣም ብዙ ከአራት አምስት በላይ አማራጭ አላቸው። ግን አብረንም ከዚህ በፊት አርባኝ ስለሰራን አብረን ብንሆን ይሻላል በሚል አርባኝ ከነማ አሁንም ግብ ጠባቂ መኮንን የሚባል ልጅ አለ። እሱም አሁን ከኔ ጋር ነው የሚገኘው። ከዛ ውጭ አዳዲስ ፊቶችን ያው ከክለቦች ሻምፒዮና ምዕራብ አባያ ሞሌ የሚባል ቡድን ነበረ። እዛ ቡድን ውስጥም የነበረ ቢኒያም የሚባል ያው የሚታወቅ ልጅ ነው። እነሱን አምጥተናል። እንደዚህ እንደዚህ ብቻ ያው በቀላሉ እነዚህን ልጥቀስል ብዬ ነው። መልካም እንግዲህ በ2017 ዓመተ ምህረት ከፍተኛ ሊጉም በጣም ፉክክር የሚበዛ ይመስለኛል እና እንደው የእናንተ እቅድ ምንድን ነው? እኛ እግዚአብሔር ቢፈቅድ በህይወት ብንኖር መሸለም ነው የምንፈልገው። መሸለም ደግሞ ያው እግዚአብሔር ከረዳን ፕሪሚየር ሊግ ምንገባ በጣም ነው ደስ የሚለን። አላማ አድርገን በዛ ነው መሰለው። እውነት ለማውራት ጋሞጨቻ ትልቅ ክለብ ነው። ብዙ ተጫዋቾችን እያፈራ ነው። ተጫዋቾችን ማፍራት ብቻ ሳይሆን ራሱ ከክለቡ የወጡ ልጆች ብቻ ፕሪሚየር ሊግ ላይ መታየት ሳይሆን ጋሞጨቻ ራሱ ፕሪሚየር ሊጉ ላይ እንዲታይ በጣም ህልም አለን እና ያ ራዕይ የሚሳካበት ዘመን የደረሰ ይመስለኛል። እግዚአብሔር ነው የሚያውቀው። እኔ ግን ጊዜው ይመስለኛል እየደረሰ ያለ ይመስለኛል። በጣም ጥሩ። ከዚህ ጋር ተያይዞ እንግዲህ ባለፈው ከፍተኛ ሊጉ መጨረሻ ኳስ ላይ የጋሞ ዞን አመራሮች ስለ ጋሞጨቻ ቀጣይ እጣ ፈንታ ጥያቄ ጠይቄያቸው ነበር። ቀጣይ ዓመት አርባ ምንጭን በዚህ ዓመት ወደ ፕሪሚየር ሊጉ አሳድገናል፣ በ2017 ዓመተ ምህረት ጋሞጨቻን ወደ ፕሪሚየር ሊጉ እናሳድጋለን የሚል ቃል ገብቶ ነበር። ከዚህ አንጻር እንዲሁም ምን ይጠበቃል? ክለቡን ጠንካራ አድርጎ የፋይናንስ መሰረቱንም አጠናክሮ እሱ ወደሚፈልጉት ፕሪሚየር ሊግ እንዲያደርጉ ከማድረግ አኳያል አሁንም ነግር አሌ አዲሱ ክልል ላይ ከፍተኛ ሊግ ላይ ያለነው ሁለት ብቻ ነን። ኤርጋጨፌ ሙና ነበረ ወርዷል። ቦዲቲ እና ጋሞጨቻ ብቻ ነው አሁን ያለው። ሶዶ ከነማም ወርዷል እና ክልሉም ትኩረት ቢያደርግ ደስ ይለኛል። ምንም ብዙ ይሄ አንደኛው የስራ እድል ፈጠራ ስለሆነ እንደገና አካባቢንም ማስተዋወቅም ስለሆነ በጣም በብዙ ዘርፍ አሁን ጨቻ በጋሞጨቻ በጣም እንደምትታወቅ አውቃለሁ። ዞኑ ጋሞ ዞን በራሱ በጣም በጨቻ ነው የሚታወቅ አውቃለሁ እና ክልሉም ዞኑ በእርግጥ እየደገፈን ነው። ከዚህም በላይ ህዝባዊ መሰረትን በማስያዝ ሁሉም ሰው ባለቤት ሆኖ እንዲሰራ ይህን ነገር ላይ በጣም ፎከስ አድርገው ቢሰሩ ደስ ይለኛል። ሁሉም የሁሉንም ድጋፍ እንሻለን። የጨንቻ ዙሪያ ወረዳን ድጋፍ እንሻለን። የጨንቻ ከተማን ድጋፍ ከዚህ የበለጠ እንሻለን ነው። በጣም በተመቻቸው ሁኔታ አይደለም የምንሰራው፣ ያው ባይመቻችን ለተሻለ ነገር ግን ራሳችንም እያዘጋጀን ያለ ነው። እንደው ቀጣይ የምታስፈርሟቸው ልጆች ይኖራሉ ወይ? ከደጋፊ ውስጥ ደግሞ ምንድን ነው የምትፈልጉት የሚለውን ነገር ለማጠቃለያ ብትነግረኝ። አሁን እዚሁ ካሉ ልጆች ሁለት ልጆችን አሳድገናቸዋል፣ ወጣቶችን ማለት ነው። ከዚያ ውጭም አሁን ወጣቶች ላይ ነው እንጂ ወደ ብዙ ወጣ ብለን የምናየው አይኖርም። ወጣቶች ላይ መሰረት አድርገን እንይዛለን። ከዛ ውጭ ደጋፊው አሁንም በየትኛውም ሁኔታ ጋሞጨቻ ደጋፊ ክለቡን ይወዳል።
ሁሉም የዞኑ ህዝብ ከጎናችን እንዲሆንና እንዲደግፈን ነው ትግሬን በዚያ አጋጣሚ ማስተላለፈው። እጅግ በጣም አረጋ አመሰግናለሁ ማቲ። እንግዲህ መልካም እድል ይሁንላችሁ።